በጣም ርካሽ የሆኑ ማቴሪያሎችን በመጠቀም ቪዲዮዎቻችንን ከዚህ እንደዚህ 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 ከለር ኢፌክቶች እንዴት ማምጣት እንደምንችል ዛሬ አብረን እናያለን። አብራችን ቆዩ። ሰላም፣ እንዴት ናችሁ? ከዚህ ቀደም የነበረው የዩቲዩብ ቪዲዮዎቼ አሁን ደግሞ እንደምታዩት አይነት ሞር ከለርፉል የሆነ ለተመልካች እይታ ሳቢ የሆነ ቪዲዮዎች እየሰራው ነው። እነዚህን ከለር ኢፌክቶች ለማምጣት የግድ ትልቅ የሚባል የላይት ሶርስ አያስፈልገንም። ትንሽ የብልጠት ብቻ ነው የሚያስፈልገን። ይህንን ከለር ለማምጣት የተጠቀምኩት ነገር ቢኖር እነዚህ ነው። አጠቃቀማቸው በጣም ቀላል ነው። የምትጠቀሙት ላይት ወይንም በቤታችሁ የምታገኙት ላይት ፊት ለፊት ይህን ነገር መለጠፍ ነው። ለምሳሌውም በዚህ በኩል እንደምታዩት ሞር ግሪን ካስት አለው፣ በዚህ በኩል የሆነ ግሪኒሽ የሆነ ከለር አለው፣ በዚህ በኩል ደግሞ ናቹራል የሆነ ብራይት ላይት ነው የሚያገኘው ማለት ነው። እንደምታዩት የያዝኩት ቀይ ትራንስፓረንት ፔፐር ነው። ለምሳሌ ይህን ትራንስፓረንት ፔፐር ከላይቴ ፊት ለፊት ሳረገው የሚፈጥረውን ኢፌክት በዚህ በኩል ያለውን የፊቴን ገጽታ እንዴት እንደሚለውጠው እንመልከት። እንደምታዩት በዚህ በኩል ሞር ቀይ ሆኗል ማለት ነው። ስለዚህ በምናወርደው ጊዜ እንደምታዩት ይሄው ሳወርደው ይሄው። ስለዚህ ይህንን በመጠቀም በጣም ቆንጆ የሚባል ከለር ቴምፕሬቸር መፍጠር እንችላለን ማለት ነው። እነዚህን ትራንስፓረንት ፔፐር ወይንም ከቨር ፔጅ ላይ ከላይ የሚለጠፉ ፕላስቲኮች የት እናገኛለን ካላችሁ በማንኛውም ስቴሽነሪ ቤት ውስጥ ይገኛሉ። ዋጋቸው ከአምስት ብር እስከ አስር ብር አካባቢ ነው። እንደ ነጋዴውና እንደ አካባቢው ያው ዋጋቸው ሊለያይ ይችላል። እኔ ግን የገዛሁትኝ አስር ብር ነው። ስለዚህ ይህንን ርካሽ ማቴሪያል በመጠቀም እንግዲህ በቀጣይ ቪዲዮዎቻችሁ ላይ ቆንጆ የሆነ ከለር ቴምፕሬቸር ያለው ቪዲዮ እንደምትሰሩ ተስፋ አደርጋለሁ። ዛሬን አበቃው። ጠቃሚ መረጃ እንዳደረስኳችሁ ምንም ጥርጥር የለኝ። ቪዲዮ ከተመቻችሁ ላይክ፣ ቻናሉ ከተመቻችሁ ሰብስክራይብ፣ እንዲሁም የደውል ምልክቷን በመጫን አዳዲስ ቪዲዮዎች በመለቀቅ ጊዜ እንዲደርሳችሁ ይሁን። በቀጣይ ቪዲዮዎች እስከምንገናኝ ድረስ ፒስ።